ድርሳነ ዑራኤል ዘሐምሌ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ እስራ ወክልኤቱ ለወርኀ ሐምሌ ጸሎቱ አስተብቆቱ ያሉ መስለ ገብሩ ኩልነ ኢትዮጵያውያን ኩል ህዝበ ክርስቲያን ለዓለም ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለሙ ከወዳጆቹ ከአማኞቹ ከእውነተኞቹ ኢትዮጵያውያንና ከህዝበ ክርስቲያን ሁሉ ጋር ይሁንና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። አንደኛ ምዕራፍ የቅዱስ ዑራኤል የድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ የአግባ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው አከበራቸውም። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ መጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና አገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረው አባ አኖሪዎስ፣ የመርሃ ቤቴዎና የመንዙ የሰርማቱ መርቆሪዎስና የፈጠጋሩ ማቲያስ፣ የጽላልሹ ታዲዮስና የደዋሮ ተስፋ ሕፃን፣ የወንጁና የጎጎቱ የጉራጌውም አገር ኢዮስያስና የአናርት አገር ዮሴፍ፣ የዳሞቱ መድኃኔ ጊዜነና የወገጉ ሳሙኤል፣ የዲቢ የጊቤ ገብረ ክርስቶስ ናቸው። ሊያም ቅዱሳን ሸዋንና ጉራጌን አንርዕትንና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌል ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉስ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ድንግል ማርያምን የሚወድ ነበር። እርሱም ወንጌላዊው ሉቃስ የሳላቸውን የእመቤታችንን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛይቱን በደብረ ወርቅ፣ ሶስተኛይቱንም በሐይቅ ውስጥ አኖራት። ወንጌላዊው ዮሐንስ የሳለው የዑራኤልን ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእርሱ ጋር አኖረው። የጌታችንን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል አገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእርሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ አገር ብዙዎች ቅዱሳን መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማልቃ አገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች የእመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሃቀፋሩ ከሚባል ከልጇ ታምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛም የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የታምሮቶቿ መጽሐፍ ቁጥር 367 የሆነ ከጥልጥልያው ከደቀስዮስም ዘንድ ቁጥሩ 900 የሆነ ከንጦኒዮስ ደብር መጣ። አምስተኛም ስምዖን አምዳዊና የኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ። ስድስተኛ የአንቀጹ ቁጥር 344 የሆነ የኤፍሬም የደረሰው የምስጋናው መጽሐፍና የሳዊሮስ መጽሐፍ፣ የቂሳሪያው የባስዶስም መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንም መጽሐፍ፣
የእስክንድርያው አባ ቂርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለእመቤታችን ቅድስት ድንግል ማርያም በነፍስ በስጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት ንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል ንደ ልጇ በዓል የሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከብሬ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከእርሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ቪክቶርና የወገጉ አባ ሳሙኤል፣ ሶስተኛ የዋልድባው አባ ሳሙኤል፣ አራተኛ የሽግለውና የዋልድባው አባ ጊዮርጊስ ናቸው። በእርሱ ዘመን በቅዱስ ዑራኤል ጸሎት ሀገራችን ኢትዮጵያ በቀናች ሃይማኖት ማለትም በተዋህዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ሥራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ ንግሥቱ ውድማርድ ተባለ። አባቱ መንፈሳዊ እንደሆነ እርሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን ወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ከሠራ በኋላ እንዲሁ በዚሁ ሀገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሠራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሠራ። ስሟንም የደጓ ደብረ ድማሃ ብሎ ሰየማት፣ አከበራት፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በእርሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የበባው ሀገር ጳጳስ በሚሆን በቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳነ መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት አገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛው ስሙ ቴዎዶሲዎስ፣ ሶስተኛም ስመ መንግስቱ ውድማርድ ተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን ወለደች በእመቤታችን በቅድስት ድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያን ሠራ። መነኮሳቱን የመካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና ከእብነ በረድ አረንጓዴ አይነት በሆነ ንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ንቁ በሆነ በብረሌና ብጽ አይነት በሆነ በአጶሮጊዮን ንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በእሱ ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ 5 አብያተ ክርስቲያናትን አሰራ። አንዱን በጌታችን በመድኃኒታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህን ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአባ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚህ ዕለት እንዲከበር አደረገ። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የገብረ መንፈስ ቅዱስም ዕረፍቱ መጋቢት 5 ቀን